ወደ ቀጣዩ ጉዳይ ስናመራ ቀደም ስንለው ነበር በተለይ ኮሮና አልከተበም ያሉ ተጫዋቾች ከብሔራዊ ቡድኑ ጋር በተገናኘ መቀነሳቸው ተሰምቶ ነበርና በዚህ ጉዳይ ላይ እና በተያያዥ ጉዳዮች ምክንያቱም የካሜሩኑ የአፍሪካ ዋንጫ እየደረሰ ነውና ኮችንም አውርተነው ስለማናቅ ደውል አድርገናል። ሄሎ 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 እንዴት ዋልክ አሰልጣኝ? ሰላም ነው? አለን ይመስገን አምላክ። ምናልባት ኮች የምንሰማቸው ነገሮች ነበሩ፣ አንተም ሰምተው ሊሆን ይችላል። የካሜሮን ሰላም ማጣት ውድድሩን ወደ ደቡብ አፍሪካ ሊወስደው ይችላል የሚለው ነገር አዲስ ነገር አለ ከዛ ከሰማነው ጉዳይ በኋላ? ያው ውድድሩን ካሜሮን ነች የምታዘጋጀው። ግን ከዛ አሁን ከጸጣው ሌላ ከሜዳ ዝግጅት ጋር ተያይዞ ከካሜሮን ጋር ካፍ እያወራ እንደሆነ ነው መረጃ ያለን። ያን ተከትሎ በአስቸኳይ ሜዳዎቿን ካላዘጋጀች ለደቡብ አፍሪካ ወይም ለሞሮኮ በአዘጋጅነት ይሰጣል የሚል ኢንፎርሜሽን ነው። ትላንትና እኔ የሰማሁት ኮች በተለይ ከኮሮና ክትባት ጋር በተገናኘ አልከተብም ያሉ ተጫዋቾችን በተመለከተ ያው እንደተቀነሱ አይነት ነገር ነው የሰማነው እና ምናልባት የኮሮና ክትባት ጉዳይ ራስ ምታት ነው ሊባል ይችላል በማይከተቡ ተጫዋቾችና በቡድኑ መካከል። በትክክል ያው አዲስ እንትን ነው፣ አዲስ ፈተና ነው። እንግዲህ የምናውቀው እንትን አይደለም ከዚህ ቀደም ያው ሁሉም ልጆች ኮቪድ ቴስት እናደርጋለን በየጊዜው። ያን ቴስት እያደረግን በዛ ህመም ውስጥ የነበሩ ልጆችንም ቢሆን ከህመም እስከሚወጡ ድረስ ታግሰን አቆይተን ወደ ጨዋታ የቀላቀልናቸው ልጆች ነበሩ ነበር ኤክስፒሪየንስ። አሁን ግን ያው ክትባት ዓለም ላይ ከኛ ቀድሞ ሌላ ቦታ ተሰጥቷል፣ አሁን ደግሞ ወደ እኛ መጥቷል። እንግዲህ መከተብ እንዳለባቸው ነው የሚገባ። ለምን ባለመከተባችን ብዙ የምናጣቸው ነገሮች ስላሉ ማለት ነው። ከውድድር መቅረት ሊኖር ይችላል፣ ከሀገር ውጭ ሲጫወት ሰርተፊኬት ሊጠየቅ ይችላል። በመካከል ከዚህ በፊት እንደነበረው አሁን ድሬዳዋ ላይ ገጥሟቸው እንደነበረው ክለቦች 15-17 ልጅ ተያዘ ይባል ምን ማድረግ ይችላል። እንደገና ከሀገር ስትወጣ ራሱ የምትሄድበት ሀገር ወይ ለተወሰነ ቀን ገብተህ ራስን ኳራንቲን ልታደርግ ሊያስገድዱ ይችላሉ። አለበለዚያ ክትባት ወረቀት ልትጠይቅ ትችላለ። የሚመጣውን ነገር አታውቅም። ለሱም ኦልሬዲ ተከትቦ ኢትዮጵ ስለሆነ ያለ ያው ልጆቹ እንግዲህ ይህን ተከትሎ ያው ለመከተብ ፈቃደኛ ያሉ ልጆች ገጥሞ ሆነ እንጂ እንዳስገዳጅ ነገር በካፍ ወይም በእነዚህ በቶርናመንት አዘጋጅ አካላት ክትባት መከተብ ግዴታ ነው የሚባል መመሪያ የለም። መመሪያ የለም፣ ግን አሁን ይሄ ክትባቱ ያው መከላከያ ነው አይደለም? ክትባቱ መከላከያ ነው። ከመከላከያውን ማግኘት እየቻልክ ተጫዋቾችን ስታዘጋጅ ቆይተህ በዛ ውስጥ ድንገት የሚከሰተውን ነገር ራስን ሁልጊዜ ሪስክ ውስጥ ነው ይዛ የምትጓዘው። በሌለበት ጊዜ ያው የሚቻለውን ነገር እያደረግ ትቆያለህ። አሁን ግን መድኃኒቱ ባለበት ሰዓት ላይ መከተብ ፈቃደኛ የሆኑ ልጆች እያሉ ያልሆኑትን ልጆች ሰብስበህ ስታዘጋጅ ቆይተህ ድንገት በሚፈጠር ነገር ማንም ኃላፊነቱን ለመውሰድ ይሄ ከባድ ነው እንጂ እንደ ህግ የተቀመጠ ነገር ግን አልከተብም የሚለው ነገር ከምን የመነጨ ነው? ምክንያት እንደ ምክንያት የሚቀመጠው ምን ይሆን? ኮች እንግዲህ አሁን ለጊዜው የገጠመን ያው ከልጆቹ የግል ፍላጎት ጋር በተያያዘ ነው። ያው አለመከተቡ ለእነሱ የሚሰጣቸው ነገር ይኖራል። የምትሰማቸው ብዙ ነገሮች አሉ አይደለም? አሁን ህብረተሰብ ውስጥ ከሌ ተከትቦ እንደዚህ ሆነ፣ ከሌ እንደዚህ ያጋጠመው የሚባሉ ይሄ ወሬ የሰጠው ነገር አለ ማህበረሰብ ውስጥ ያ የተሰራጨው ነገር። ልጆቹም ከነዚያ ውጭ አይደሉም እና ያ ስጋት ነው የሚመስለኝ። እና እዛ ላይ ስራ መሰራት እንዳለበት ነው። ግን ኮች ምናልባት እንደ ጥያቄ የህክምና ሰዎች ስለ ክትባቱ ጥቅም ለብሔራዊ ቡድኑ ተጫዋቾች ገለጻ የሚያደርጉበትን አጋጣሚ አልፈጠራችሁም? ከምርመራው በፊት
የራሱ የብሔራዊ ቡድኑ የህክምና ክፍል አለ። ዶክተሮች አሉ፣ ሐኪሞች አሉ። እነሱ በቂ በቂ እንትን ሰጥተዋቸዋል። ያ ግን ያው ማህበረሰብ ውስጥ ደግሞ በቀን በቀን ነው ይህን ነገር የሚሰሙት ነበር። እና በበቂ ነው ማለት አይቻልም። ልጆቹ ላይ የተሰራው ነገር በቂ ነው፣ ውስጣቸው የገባውን ነገር ለማስወጣት በቂ ነው ማለት አይቻልም። ያም ሆነ ግን ያው ዓለም ወደዛ ነው እየሄዳለሁ። አሁን እያየ ነው አይደለም? አሁን አውሮፓ ዋንጫ ጨዋታ በደጋፊዎች ፊት ነው እየተጫወቱ ያሉት። ግን የተከተቡት ነው የገቡት? መከተብ ብቻ አይደለም፣ የሁለተኛውን ክትባት ተከትበው ከ15 ቀን በፊት የሆናቸው ነው። ስለዚህ አሁን ባለንበት አሁን እንደዚህ ሰው በሚኖርበት በዚህ ሰዓት እነዚህ ለነዚህ ክትባቱን አንወስድም ላሉት ልጆች ክትባቱን የማሳወቅ ነገሩ በሙሉ አልቆ ምንም የመጨረሻው ደረጃ ጋር ደርሷል ወይ ሌላ ደረጃ የሚሄድበት ደረጃ ነው ማለት ይቻላል? ወይስ ሌሎች ስራዎች አሁን ገና የሚጠበቅ ተስፋ ያለው ነገር አለ? አምልህ አሁን ለጊዜው አሁን ይሄ ብሔራዊ ቡድን ከ23 ብሔራዊ ቡድን ነው የያዝነው። እዚህ ላይ የጠራናቸው ልጆች እኛም እንደ አንድ ታላቅ ወንድም እንደ አባት የምንችለውን ነገር ልጆቹን ለማግባባት ሙከራ አድርገናል። እስከ መጨረሻው ደጋግሞ ደጋግሞ እንዲያስቡበት ራሱ ቀናቶች የሰጠን ጊዜ ሰጠን፣ ቤተሰብ እንዲያማክሩ፣ ሌላ ከና ባለሙያ እንዲያማክሩ እድሉን ሰጠናቸዋል። ኦልሞስት ከ100 የሚደርስ ደረጃ ያሉት ተከትቧል። ከያዝናቸው 26 ልጆች ሁለት ልጆች ናቸው መቀበል ያልቻሉት። እስከ መጨረሻ ባላመኑበት ሁኔታ ደግሞ ይህን ነገር ቢከተቡት እንኳን ለእኛ ብዙ ላያስደስት ይችላል። ለምን ነገ ራስ ምታት እንኳን ብዬው ከአንተ ጋር ሊያገናኘ ይችላል። የሚቻለን ነገር አድርገናል። ያው ልጆቹም ፍቃደኛ ሆኖ ነው እኛ አሰናብተናቸው ሳይሆን ያው በራሳቸው። ምን ያህል ልጆች ናቸው? ሁለት ልጆች እንግዲህ እንደውም አልተገናኘንም። ያን የመጣችው ጊዜ ትንሽ ሞካክሬ ነበር፣ ስልክ ኮርተንባቸዋል ማለት ባለፈው በነበረው ኮች አስደሳች ነበር ውጤቱ። አሁንስ በመጪው የአፍሪካ ዋንጫ ለመሳተፍ በዝግጅት ላይ ያለ የኢትዮጵያ ብሔራዊ ቡድን መንፈስ ምን ይመስላል? ያው በቅድሚያ እኔ ይቅርታ አድርጋለሁ ማለት በጣም ዘግይቶ ነው ከአንተ የተላለፈው ነው መልዕክት ለዛ ባለመመለሴ በጣም ይቅርታ። ችግር የለውም ቆጭ እንኳን አብሮ ደሳለን ያው ውጤቱ የሁላችን ነው። አሁን ከጃንዋሪ ላይ ነው የአፍሪካ ዋንጫ ያለን፣ ግን ከዛ በፊት የዓለም ዋንጫ ማጣሪያ አለን። ብሔራዊ ቡድኑ ያደረገው ነገር ያው ህዝብ ተደስቷል። ህዝብ ይደረግ እንጂ የመጀመሪያዎቹ ተጠቃሚዎችም ተደሳሾችም እኛ ነን እና የፈጠርነው ነገር ተከትሎ የመጣው ነገር የበለጠ ነገር እንድንሰራ የሚያበረታታ ነው። እዛ ለነበር ነው ብቻ ሳይሆን አጠቃላይ ስፖርት ሴክተር ላይ ላለው ሰው የሚያበረታታ ነገር ነው እና የበለጠ ደግሞ ሀገርን የሚያስጠራ ነገር ለመስራት ዝግጅ ነው ምላቸው። ያው በጣም እንግዲህ በጉጉት የተጠበቀ ነው። የእኛ እስኪ ጀምር ነው በአውሮፓዎች የተደሰትን ያለ ነው ስትል ነበር አይደል አንተ? እንመለሳለን ወደ እኛ ስትል ነበረ። ኮች አሰላለፍ አንዳንድ ማማክርህ ነገር ካለ አለው። ጉድ እንዳሰራ አሰላለፍ ላይ ጉድ እንዳሰራ ማግዝ ነገር ካለ የምትሸከመው እንደ አንዳንድ እቃዎች ካሉ ስጥሩ። ከልብ እናመሰግናለን አሰልጣኝ ውበቱ። በያላችሁበት ጥሩ ጊዜ ነው የምንመኘው። ያው እንግዲህ ቀደም ሲል ሁለት ተጫዋቾች ናቸው አንከተብም ያሉት። በዛ የተነሳ እንግዲህ የክትባቱ ጉዳይ ለቡድኑም ፈተና እንዳይሆን ስጋት አለ ስንል ነበረ። አሰልጣኙ ውበቱን የኢትዮጵያ ብሔራዊ ቡድን አሰልጣኝን ፈለግ አድርገን አወራን። በቂ መልስ እንዳገኛችሁ ተስፋ እናደርጋለን።